ፀጉር አላጫ ነው። ቢሏ ነጭ፣ ከዛ ጋር ቢሏ ነጭ። አዎ ፀጉር አላጫ። የምን ውሸት ልላጨው ነው? በቃ ላስቀረድሽ እና ከኋላ ያለውን እላጨዋለሁ። ሂጂ በቃ ሄድ ነው። ያን ይዘሽ ነው ወይ ይዘሽ ሄድ። ምን ችግር አለው? ቆይ ብላጩ አሁን ትልቅ የፀጉር ያወጣልሻል። ነይ ስልኩን ታዩ እንዳነኪ ስልኬ ወጂ ወደታች እንደዚህ እንደዚህ ወደታች ወደታች ማለት ነው። እንደዚህ እንደዚህ ማለት ነው። እሺ ወተሽ ወረድ በይ ሄርሞን ወጂ ላላላዋ ወጂ ከስበር እኔ የምልሽ ይህን የፀጉር ምንም አላማረም። ይህ ብላጫው ውስጤ ነው። ምን ነው ላጭ? ተይ ተይ ሄርሞን ተይ፣ ሴቶኝ ሄርሞን ተይ። እስቲ ላላላው እዚህ ጋ እሱን ተይ፣ አትንኪ ስልክ እንዳነኪ እዚህ ጋ እንዳመኝ እሺ፣ እንዳመኝ ደህና ዋላችሁ። ሄርሞን እኮ ቆንጆ ይሆናል። ተላይታ ቆንጆ ይሆናለች። እኔ አላጭ ለምን ወጅ ሄርሞን ላላላቂ ይጃንጫን ስልኩን ይጃንጭ። ውስ የማን ነው ስልክ? ይጅ ያን ስልኩን ይጃንጭ፣ ያን ስልኩን ይጃንጭ። የማን ነው ስልክ? አረጅ ደሳለኝ ሳይወስድብሽ፣ ደሳለኝ ሳይወስድብሽ፣ አንጮ ደሳለኝ ሳይወስድብሽ። ተይ እባክሽ ልላጨው። በቃ መላጨት አለበት። እንደምትለው አሁን ከዚህ ጋር ጀምሬ ቢላውን አንጭ። ሊሚጡ ከዛ ጋር ቢላውን አንጭ። ፀጉሯ ልላጫ ነው። ፀጉሯ ልላጫ ነው። ፀጉሯ ልላጫ ነው። ቢላዋን አንጭ ከዛ ጋር ቢላዋን አንጭ። አዎ ፀጉሯ ልላጫ። የምን ውሸት ልላጫው ነው? በቃ እንደኔ ወይ ትልቅዬ ፀጉር አልሆነ። እሰራዋለሁ እሰራዋለሁ። ትንሽዬ ፀጉር ነው የሆነው። በቃ ስለዚህ ይላጭ። ይችን ብቻ ላስቀረድሽ እና ከኋላ ያለውን እላጨዋለሁ። ሁሉንም ላጭ። የሰራሁትን ብቻ ነው ያስቀረው። እሺ ተይ ሄርሞን። እሺ ይረብርሻል። እምቢ ምንድን ነው እምቢ? ምን አይነት ነገር ነው? መላጣፍኝ እንደ ሄርሞን ያት እኮ ሄርሞን አሁን ቆንጅዬ ልጅ ሆናለች። አለ ፀጉር ልስራ ይልስራ ይሻ ሄርሞን እኮ ቆንጆ። እስቲ ነይ እስቲ ነይ አንቺ እስቲ እኮ ሄርሞን ማለት ነው። ያ ሄርሞን እኮ ቆንጆ ይሆናለች። ፀጉር የላት ምን የላት። አሁን አንቺ ያንን ቢሏን አንጭ ልኝና በቢሏው ይዤ ቁርጥ ላልኩ ተለብ ዘለቀ ሳይመጣ ይመጣ። ነይ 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 ጋ ነይ። እሺ ነይ ነይ ጋ እሺ ነይ። ሂጂ በቃ ሄድ ነው። ያን ይዘሽ ነይ ወይ ይዘሽ ሄድ ነይ። ምን ችግር አለው? ቆይ ብላጩ አሁን ትልቅ የፀጉር ያወጣልሻል። ነይ ስልኩን ታዩ እንዳነኪ ስልኬ ወጂ ሄድ ነው እኮ ይላጭ አይደል? ተስማማን ምንም ሳታላቅሽ በፍቅር። እስኪ ነይ ነይ። እዚህ ጋር ሆነሽ ነው የማወራት። ምንድን ነው አትላጭም? አፈልጊው ትልቅ እየፀጉር እኮ እንዲወጣልሽ እሺ፣ አፈልጊው እሺ። በቃ አትላጭ። ፕራንክ ተደረግሽ። ፕራንክ ነው ማልቀስ የለም። ፕራንክ ይለቀሳል አይለቀስም? እሺ ቢስ እንታረቅ ነይ ትስራሽ
እኔ እኮ ምን እንደምትይ ልሰማሽ። እስቲ ኤርሞር ታዲያ አንቺ ምን እሺ ልስራ? ምን እንደምትይ ልሰማሽ ቆይ። እሺ እሺ ዳላል ለመጀመሪያ እንግዲህ ተመልካቾቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ፕራንክ ላደርጋት አስቤ ነው። እስኪ ልጄ ዛሬ ምን ትላለች? ምክንያቱም በነገራችን ላይ ሄድሞን ስትላጭ ማለት ነው ለምን ተላጠች ብላ ቅውጥ አደረገችው። ቅውጥ ማለት ነው እና እድገት ሲመጣ ነው። የዛሬ አመት እንደዚሁ ስትላጭ ሁለቱንም አንድ ቀን ነበር የተላጩት። ምንም አላለች። ሄርሞን ስትላጭ በቃ የኔንም አድርግልኝ አለች ማለት ነው። ከዛ በኋላ እሷም ተላጨች። ከተላጨች በኋላ ግን ፀጉሬ የት አለ፣ የምር ፀጉሬ የት አለ ብላ በጣም አስቸግራኝ ነበር። ከዛም እያደገላት መጣ። ነገር ግን ይህን ሰሞን ደግሞ ያችና ተላጨች ማለት ነው ትንሹ። እና እስኪ ዛሬ ምን ትላለች ማለት ካሜራ ዝም ብዬ ደቀምኩና እንደመስል ስራሽ ምናምን ብዬ ከዛ ልቁረጥ ሸርኳል። ምን ተሰማሽ ግን? ማልቀስ የለም ውሸቴ ነው። እውነቴን ማድረግ ይመስልሻል? አንቺ እኮ አሁን ትምህርት ቤት ገቢ ነሽ። ትምህርት የሚገባ ልጅ ደግሞ ምን አይልም ምን አይልም አውሪያ ፀጉሩን አይላጭ ትልቅ የፀጉር ይሆንለታል። አረ እኮ አውሪኛ ሳወራሽ መልሽልኝ። እሺ አሁን ከፋሽ እንዴ? እሷማ ስረብሻ ነው የምመታኝ። ስለዚህ የምረብሹ አንቺ ነሽ ማለት ነው። ስመታሽ ግን ቶሎ ብለሽ ታለቅሻለሽ፣ ትነክስሻለሽ ምናምና። ግን አንዳንዴ ትቧጭረኛለሽ። ቡጭር ቡጭር። በስመ አብ ታዲያ ምን ተርፈሻል? እሷማ መታችን የምላርክ እንግዲህ ወተርተፍ ነው ያረኩሽ። ነገ ፈታሽና ታጠበልሽ ቅቤ ትቀቢና እሺ። ቅቤ ገዝተሻ? አዎ። ቅቤ ምን አይነት ቅቤ? ጥቁር ጥቁር ምን ጥቁር ይመስላል? ቅቤ ምን አይነት ነው? ጥቁር ቅቤ ጥቁር ነው። እርግጠኛ ትምህርት ቤቱ ራሱ ቅቤ ታልቀጠቀባሽው ፀጉር ያሳድጋል። ቅቤ መቀባት አለባቸው ልጆች። ያቺ ልጅ ታዲያ ለይሻትም አባዬ እኔ እኮ በጣም ነው የምወድ ብላ የምትለዋለች። ያቺ መሰቀዋለች ልክ እንደሱ እሷን አባቷን ትወዳታለች፣ ይወዳታል። እናቷን ትወዳታለች። ጨርሰሻል። ለዛሬው ግን ፕራንኩ ተደርግሻል። ተመችቶሻል ታዲያ? ግን እኔንም እንደዚህ ፕራንክ እንዳታረጊ ሳስብኝ ፀጉርሽን እንደ ትፋርቄሽ